ሸበረች ገላምጣኝዳ የጎንደር ልጅ ተዳምጧት የልቤን እንግዳ ማላጅላ ትምጣ ትጠራ የጎንደር ልጅ ተዋራ ትመልስ ከመን አደራ አሸበረች ገላምጣኝዳ የጎንደር ልጅ ተዳምጧት የልቤን እንግዳ ጋሻው ባላለው የፋርጣ ወረዳ ሶራስ ቀበሌ ሰብል ልማት ባለሙያ ነኝ። እንደኛ ወረዳው የምንደኛ ቀበሌ በቪራ ገብስ የዩሪያ ማዳበሪያ አጨማመር ያለበት ችግር፣ አንደኛ ከሰብሉ ያለውን ርቀት አለመጠበቅ፣ ሁለተኛ ጥልቀቱን አለመጠበቅ፣ ሶስተኛ ከሰብሉ ከበቀለበት ከ35 እስከ 40 ባሉት ቀናት ዩሪያ ማዳበሪያን አለመጨመር፣ አረሞችን አለመጽዳት የመሳሰሉት ናቸው። እነዚህን በቪራ ገብስ ዩሪያ አጨማመር ችግሮች ለመፍታት አቶ አስፌ ቢወጣ ማሳ ላይ ተገኝተን በቪራ ገብስ የዩሪያ ማዳበሪያ በጎን አጨማመር እንማማራለን፣ እናያለን። ከመጀመሪያው እስከ መጨረሻው ተከታተሉ። እግዚአብሔር መስከን እንዴት አደርሽ? ባለፈው በቪራ ገብስ የዩሪያ ማዳበሪያ በጎን አጨማመር ልንጨምር ቀጠሮ ይዘን ነበረ። እኔም ላሳይ መጥቻለሁ። ከአጋዦች ጋር ሆነ ተገንታል። ለመማር ፈቃደኛ ነህ? ቀጠሮ ነበረን። የቪራ ገብስ ላይ ዩሪያ አጨማመሩን እንደምታሳይኝ ረዳቶችን ይዤ እንድቆይ ነበረ። እንጣሽልኝ፣ አሁን ወደ ስራችን መግባት እንችላለን። እኔም ለመማር ዝግጁ ነኝ። ለመማር ፈቃደኛውም ዝግጁ ከሆንክ ቢራ ገብስ ዩሪያ ማዳበሪያ በጎን ስንጨምር ማድረግ ያለብን ቅድመ ዝግጅት፣ አንደኛ ሰብሉ ከበቀለ ከ18 እስከ 20 ባለው ቀናት መታረም አለበት። ሁለተኛ ከ35 እስከ 40 ባለው ቀናት ታርሞ ዩሪያ ማዳበሪያ በጎን መጨመር አለበት። ሶስተኛ የሰው ኃይልና የማዳበሪያ መጨመሪያ ቁሳቁሶችን እንዲሁም ግብዓቶችን ይዘመታል የሚያስፈልጉ ቅድመ ዝግጅቶች ናቸው። የቢራ ገብስ የዩሪያ ማዳበሪያ በጎን አጨማመር የነገርኩን ቁሳቁሶች ይዘመታል? አዎ፣ እናዘጋጃለን። እሺ፣ እንያቸው። የቢራ ገብስ የዩሪያ ማዳበሪያ በጎን አጨማመር የሚያስፈልጉ ቁሳቁሶች፣ እሺ፣ መቆፈሪያ ይዘመታል? እሺ፣ የሰው ኃይል ይዘመታል? እሺ፣ የማዳበሪያ መጨመሪያ ቀይ ይዘመታል? ሌላኛው ዩሪያ ማዳበሪያ አዘጋጅታል? እሺ፣ በጣም አሪፍ ነው። እናመሰግናለን። አንድ ሄክታር የሚያስፈልገው የዩሪያ መጠን 150 ኪሎ ግራም ሲሆን በዘር ወቅት ለሁለት ሶስተኛውን በዘር ወቅት ስለተጠቀምክ አሁን ያንተ ጥማዷ 0.125 ስለሆነች አሁን የምታስፈልገን 6.25 ኪሎ ግራም ማዳበሪያ ጨመር አለብን። በቢራ ገብስ የዩሪያ ማዳበሪያ በጎን አጨማመር ቁሳቁሶችን ነግሬሃለሁ። የዩሪያ ማዳበሪያ መጠን ነግሬሃለሁ። እና አሁን ገብቷል? አዎ፣ ገብቶኛል። ከዚህ ቀጥዬ ደግሞ የዩሪያ ማዳበሪያ በጎን አጨማመር አሳይሃለሁ። እነዚህ መስመሮቹ ናቸው። ተክሎቹ ያላቸው ርቀት በዚች በጣታችን እንለካታለን። ይቺ ከ3 እስከ 5 ሴንቲሜትር ናት፣ ከሰብሏ ማለት ነው መራቅ ያለባት። ከዛ ጥልቀቷ ደግሞ ከ7 እስከ 10 ሴንቲሜትር መጥለቅ አለበት። እስኪ አንጠው መቆፈሪያውን እናሳይ። ገብቶኛል ያልሽው 5 ሴንቲሜትር አተክሏ ቡቃያ ሁለት ጣት ርቀት መኖር አለበት። ከዚያ 7 ሳንቲሜትር ጥልቀት መኖር አለበት ያልሺው ገብቶኛል። ያሳየ የዩሪያ ማዳበሪያ አጨማመሩ ነው። ለአንድ ሜትሯ የማዳበሪያ አጨማመር አንድ ኮርኪ ስትሆን፣ በእናንተ ግን ሜትር ስለሌለ ሜትር ስለማትጠቀሙ አንድ እርምጃ ለዛች አንድ ኮርኪ ትጠቀማላችሁ። ለአራቱ እርምጃ ግን አራት ኮርኪ ወይም አንድ ጭብጥ ትጠቀማላችሁ፣ ለአራቷ ሜትር ማለት ነው። ግን እናንተ ሜትር ስለሌላችሁ አራት እርምጃ፣ ለነዛ አንድ ጭብጥ ወይም አራት ኮርኪ ትጠቀማላችሁ። ስለዚህ አሁን እየጨመርኩ አሳይሃለሁ።
50 ሜትር ለሆነ ርዝመት የሚያስፈልጉ የዩሪያ ማዳበሪያ መጠን 200 ግራም ሲሆን በኮርኪ 50 ኮርኪ በጭብጥ 13 ጭብጥ ያስፈልጋል ማለት ነው። ሌላው ያልሹ ገብቶኛል ግን የሆነ ከሰብሉ አቅርቤ በበት ነው ባኖረው ምን ችግር አለው? ሳልቆፍር እንደዚህ ሳላደርግ ዝም ብዬ ዩሪያውን ህዚ ብጨምረው ደሞም ከዚያ ጉልበት ለማቆጠብ ዝም ብዬ በበት ነው ምን ይሆናል? ቀርበ በመትቆፍርበት ጊዜ አንደኛ ስር የመነቀል ባህሪ ያመጣል፣ ሁለተኛ ሰብሉ ይቃጠላል። ከዛ በመጨመር ደግሞ 3 እስከ 5 መራቅ አለበት የተባለው ይሄ ሲቆፈር ስሩ የመነቀል ወይም የመቃጠል ባህሪ ስለሚያመጣ ነው ዩሪያ ማዳበሪያው ሲጨመርበት። ስተኛው ጥያቄ ብበት ነውስ ምን ችግር ያመጣል ላልከው የሚያመጣው ችግር አንደኛ የማዳበሪያ ብክነትን ያመጣል፣ ሁለተኛ ቢራ ገብስ በስሩ ነው እንጂ ምግቡን ማግኘት ያለበት በላይ መመገብ የለበትም። ላኛው ሳልቆፍር ባደርገው ምን ችግር ያመጣል ይላል። የሚያመጣው ችግር ምንድነው? አንደኛ ለተኖ የመሄድ ባህሪ ያመጣል፣ ሁለተኛ ለፀሐይ ብርሃን ስለሚጋለጥ መቆፈር አለበት። ወርፍ ይዞት ይሄዳል። እንግዲህ ከዚህ በመቀጠል ዩሪያ ማዳበሪያውን እያለበስኩኝ ይሄዳለሁ። ይህ እንዳለ ሆኖ ባይለብስስ ምን ችግር አለው? ምን ያመጣል? የሚያመጣው ችግር አንደኛ ለፀሐይ ብርሃን ይጋለጣል፣ ሁለተኛ ተኖ የመሄድ ባህሪ ያመጣል፣ ሶስተኛ በጎርፎች ይወሰዳል፣ አራተኛው ዩሪያ ማዳበሪያው ባይዳፈን በአካባቢዎች ጎርፍ ታጥቦ ወደ ውሃዎች ስለሚገባ አካባቢዎችን ይበክላል፣ የምንጭ ውሃዎችን ኬሚካል ስለያዘ ይበክልብናል። ገብተዋል? እንዴት ነው አቶ አስፊ? አዎ ገባኝ። እሺ፣ አጨማመሩን አሳይቻለሁ። በዚህ መሰረት እያገዝኩ አብረን እንሰራለን። ሰላሳ አምስት ቀን ዩሪያ መጨመር ምን ጥቅም አለው? ዛለው እርዝመት የሚወሰነው ከ35 እስከ 40 ባለው ቀና ስለሆነ ዛለው ይመዘዛ ሰው ይመታል። ለምጠይቅሽ ጥያቄ ቢኖር ዩሪያ ባይጨመርበት ምን ይላል? አንደኛ ምርትና ምርታማነትን ይቀንሳል፣ ሁለተኛ ገለባን ይቀንሳል፣ ሶስተኛ እንኳን ገለባ ቀርቶ ዘሩን አይመልስም። እሺ፣ እንዳልሽኝ እንደተረዳሁት ከሆነ እንኳን ምርታማነት ሊጨምር ቀርቶ ዘሩን የማይመልስ እንደተረዳሁት ከሆነ ትክክል ነሽ፣ ገብቶኛል። እና ዩሪያ በሰብል ላይ መጨመሩ በጣም ጥቅም ይሰጣል ብዬ ነው የተገነዘብኩት፣ ገብቶኛል። ያ ቢራ ገብሱ ላይ በጎንስ ስንጨምር ምን ምን ጥንቃቄዎች ያስፈልጋሉ? በቢራ ገብስ ዩሪያ ማዳበሪያ በጎንስ ስንጨምር የሚያስፈልገን ጥንቃቄ ምን? ከአንደኛ ከሰብሉ 3 እስከ 5 ሴንቲሜትር መራቅ አለብን። ሁለተኛ ጥልቀቱ ከ7 እስከ 10 ሴንቲሜትር መጥለቅ አለበት። ሶስተኛ ወደ ሰብሉ ስር መጠጋት የለብንም። ሰብሉ የመቃጠል ወይም የመነቀል ባህሪ ያለው በተጨማሪ ለፀሐይና ለጎርፍ እንዳይጋለጥ ባፈሩ መሸፈን አለበት። ከ35 እስከ 40 ባለው ቀናት ታርሞ ዩሪያ ማዳበሪያው መጨመር አለበት። በመጨረሻ የቢራ ገብስ የዩሪያ ማዳበሪያ ጎን አጨማመር ያው ሳሳይሁ ውያለሁ። ከሬማሳን ከረዳቶች ጋር ተጨምራለሽ። በዚህ መጥተሽ ስለጠየቅሽኝ አመሰግናለሁኝ። በይሻ ትጥፊ፣ ሌላ ሰዓትም ብቅ እያልሽ ጠይቂ።
አሸበረች ገላም ታኘዳ የጎንደር ናት የገዳ አንቷት የልቤን እንግዳ ስለይ የዩሪያ ማዳበሪያ በጎና ጨማመር መተግበር ያለባቸው ትግበራ ነጥቦች መጀመሪያ ረም ከተዘራ ከ18 እስከ 20 ባለው ቀናት ሁለተኛው ከ35 እስከ 40 ባለው ቀናት ታርሞ ዩሪያ ማዳበሪያ በቢራ ገብስ ላይ በጎን መጨመር አለበት። ሁለተኛ የቢራ ገብስ የዩሪያ ማዳበሪያ መጠን ለሄክታር 150 ኪሎ ግራም ሲሆን በዘር ወቅት 2/3ኛውን ተቀማለን። ከበቀለ በኋላ ከ35 እስከ 40 ባለው ቀናት ምን ጨምረው 1/3ኛው ሲሆን ለግማሽ አጥማጅ 6.25 ኪሎ ግራም ዩሪያ ማዳበሪያ በጨመር ያስፈልገናል። ሁለተኛ የትግበራ ነጥብ 3 እስከ 5 ሴንቲሜትር ርቀት መሆን አለበት። ሁለተኛ ጥልቀቱ ከ7 እስከ 10 ሴንቲሜትር መሆን አለበት። አራተኛ የትግበራ ነጥብ ዩሪያ ማዳበሪያውን ባፈር ማልበስና ቁሳቁሶችን ማሟላት አለበት። አምስተኛው የትግበራ ነጥብ 50 ሜትር ለሆነ እርዝመት የሚያስፈልገው የዩሪያ ማዳበሪያ መጠን 200 ግራም ሲሆን በኮርኪ 50 ኮርኪ በጭብጥ 13 ጭብጥ ያስፈልጋል ማለት ነው። ሻም የቢራ ገብስ የዩሪያ ማዳበሪያ ጎና ጨማመር ደረጃ ከፈለጋችሁ የቀበሌ ባለሙያ ወይም 828ን ብሎ ደረጃ ማግኘት ይችላሉ። ስላዳመጣችሁኝ አመሰግናለሁ። Shepherd.